ሁላችንም ስንጠብቀው የነበረው ነገር ነው። እሳቸው በመመረጣቸው እጅግ በጣም ደስተኛ ነኝ። ምክንያቱም ያለፉትን ጊዜያቶች ቢያንስ ለሀገራችን መጻኢ ዕድል ተስፋ ያየንበት ነገር ስለነበረ ከዛ በመነሳት ያው እሳቸው በመመረጣቸው እጅግ በጣም ደስተኛ ነኝ። አዎ፣ ካለው የሀገሪቷ ተግባራዊ አንጻር እስካሁን አብይን ስንደግፍ ስንጠብቀው ነበርና አብይ አሁን ስልጣኑ በመያዙ በጣም ደስ ብሎናል። በጣም ደስ ብሎኛል። ሀገራችን አሁን ላይ ወደ እድገት እየመጣች ስለሆነ በዚህ ጊዜ ደግሞ የሚያስፈልገን መሪ ነው። በእድገቷ ላይ የሚያስፈልገን መሪ ነበረ፣ እሱም ተመርጧልና በዚህ በጣም ደስተኛ ነኝ። በአብይ በመምረጡ በጣም ደስተኛ ነኝ። ዶክተር አብይ አህመድ ጠቅላይ ሚኒስትሩ ነው መመረጣቸው፣ ደስተኛ ነኝ። ከመረጡትም አንዱ እኔ ነኝ። እኔ እሳቸው በመረጣቸው ለእኔ በጣም ደስ ይለኛል። ደስታ ነው የሚሰማኝ። ምክንያት አንደኛ ከዚህ ቀደም ሲሰሩት በነበረው በዚህ 3 ዓመት ሂደት ውስጥ ብዙ የሀገሪቷን ብሔር ብሔረሰቦችና ሕዝቦች የዜጎችን ማንነት በማስከበር ሲሰሩ አይቻለሁ። ዋናና መሰረታዊ ነገር ብዬ የማስበው ያው ሰላም፣ ለሀገራችን ሰላም መስራት ይጠበቅባቸዋል ብዬ አስባለሁ። ከዛ በተጨማሪ እንደ ወጣትም የስራ እድል ፈጠራ ላይ መስራት ይጠበቅበታል ብዬ አስባለሁ። በተለይ በግብጽና በሱዳን ተላላኪነት ማለት ነው። ሲቀጥል በሀገር ውስጥ በተቀመጡ ከፍተኛ የሆኑ አቃጣሪዎችና ሀገርን የማጥፋት ዘመቻ በተነሱ ሰዎች ላይ ቆርጠው ይሰራሉ ብዬ ተስፋ አደርጋለሁ። እምነትም ጥየባቸዋለሁ። ከስራ ፈጠራ ላይ ተግቶ መስራት ይጠበቅበታል። አንደኛ በከፍተኛ ደረጃ ላይ በዩኒቨርሲቲ ልቀት ተምረው የሚወጡ ሰዎች አሉ። እነሱ በማህበራት ፌዴሬሽን በተለያየ አቅጣጫ ላይ አሰማርተው አዲስ የስራ ፈጠራ ሰርተው ህዝቡን ስራ አጥ እንዳይኖር በረሃ በተለያየ ችግር እንዳይፈጠር በተለያየ ነገር ላይ አድርገው እንዲሰሩ ይሄ በጣም እናሳስባቸዋለን። ለሱ መጀመሪያ በሰላም ላይ ትልቅ ስራ መሰራት አለበት። አገር ደህና ስትሆን ነው ማንም ሰው ወጥቶ ወደ ቤቱ የሚገባ የሚሰራውም የሚሮጠውም ምን የሚለውም አገር ሰላም ስትሆን። ሁለተኛ ነገር ደግሞ ቤዚክ ነው እሱ፣ የኑሮ ውድነት በጣም በተጋነነ በ2 ዓመት ውስጥ የኑሮ ውድነት በጣም ሰፍቷል። ማለት ዝም ብሎ የጨበጣ ኑሮ ነገር አለ አይደል የምትኖረው፣ እንደዛ ነገር ሆኗል። ማህበረሰቡ በጣም እንትን ብሎ ያ ነገር ቢስተካከል ትኩረት አድርጎ እንዲሰራበት የምፈልገው የሙስናን ስረ መሰረት ሰብሮ ሁሉንም እንዲያራምድ ሁሉንም ደስተኛ የሚያደርግ ጋቨርመንት እንዲሆን እፈልጋለሁ። ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንኳን ደስ አሉት በማለት መጪው ጊዜ የሰላም የተስፋና ብሩህ ጊዜ እንዲሆንላቸው እመኛለሁ። መንግስት እንግዲህ ኢትዮጵያን የሚያረጋጋ ኢትዮጵያን ወደ ብልጽግና ጎዳና የሚያሳልፍ እንዲሆን ከልብ እመኛለሁ።